በምዕራብ ጎጃም ዞን አዴት ከተማ የንባብ ሳምንት በልዩ ልዩ ዝግጅቶች ተከብሯል። ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ከአዴት ጎንጂ የበጎ አድራጎት ማህበርና ሌሎች ደጋፊ አካላት ጋር በመሆን ለከተማው የህዝብ ቤተ መጻሕፍትና በአካባቢው ለሚገኙ 14 ትምህርት ቤቶች 6000 መጻሕፍትን አበርክቷል። የንባብ ፋይዳን አስመልክቶ በተዘጋጁ የፓናል ውይይቶች ላይም ደራሲያንና ጸሐፊዎች ተገኝተው የንባብ ተሞክሯቸውን አጋርተዋል። ብዙ ሰው ፌስቡክ ላይ የሚያነበው ኢንተርኔት ላይ ድንገት ገብቶ የሚያነበው እንደ ማንበብ ይቆጥረዋል። እንዳትሳሳቱ፣ በተቻለ መጠን ወደ መጻሕፍት ወደሚባል ደረጃ ወዳላቸው እንድንዞር ለማሳሰብ ነው። የሚያነብ ሰው በምንም አይነት መንገድ እውነት አንድ መንገድ ብቻ ነው ሊል አይችልም። እውነት ብዙ መንገድ አለ። እንደገና ደግሞ ከሁሉም በላይ እውነት በድምጽ ብልጫ የሚወሰድ እንዳልሆነ ደግሞ ይረዳል የሚያነብ ሰው። አሁን ላይ በሀገሪቱ የሚታዩ የምክንያታዊነት ማጣት ችግሮችም በንባብ ያልዳበሩ አእምሮዎች የወለዷቸው መሆናቸውን ደራሲያኑ ይናገራሉ። አሁን ባለንበት ሰዓት ንባባችን ደክሟል። ትውልዳችንም ከነበረው ነባር ስርዓት፣ ከነበረው ባህል፣ ከነበረው እውቀት፣ ከነባሩ እውቀት እየራቀ የመጣ የንባብ ባህል ስለሌለን ነው። እቺን አገር መስመር አስይዤ እመራት አለሁ ብለምታስብ ከሆነ እዛ ትምህርት ቤት ውስጥ ነው ሄደ መስራት ያለብህ እንጂ ምንም ነገር ልታመጣ ትችል። ትምህርት ቤት ከተዋጋኸው ግን ታቆመዋለ ትምህርት። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በአዲስ የተደራጀውን የህዝብ ቤተ መጽሐፍ መርቀው የከፈቱ ሲሆን በአዲስ ለሚገነባው የህዝብ ቤተ መጽሐፍም የመሰረት ድንጋይ አስቀምጠዋል። አብያተ መጽሐፍት እውቀትን ለትውልድ ለማሸጋገር ድልድዮች በመሆናቸው ለቤተ መጽሐፍቱ ግንባታ እውን መሆን ሁሉም አካል እንዲረባረብ ጥሪ አቅርበዋል። ከንባብ ጋር የተወደደ ትውልድ ካለ መነሻውን አሁን ያለበትንና ወደፊት መድረሻውንም በውን መረዳት የማይችል ትውልድ ይፈጠርና አገር ትታወቃለች፣ ከስልጣንና ከብልጽግና ወደ ኋላ ትመለሳለች። ስለሆነም ይህ ሁኔታ በተጠናና በታቀደ መንገድ መለወጥ አለበት። የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዳይሬክተር ይኩኖ አምላክ መዝገቡ ህብረተሰቡን ወደ ነበረ የማንበብ ልምዱ ለመመለስ ይሰራል ብለዋል። የንባብ ባህል የነበረ ያለ ነገር ግን አቧራ ወርሶን የረሳነ የራሳችን ባህል ነው። አሁን ምንድን ያደረግነው ትምህርት ሚኒስቴር መጥተው በመቀስ ያንን ቤት ከፍተው ሲገቡ አቧራውን እንደማራገፍ ቁጠሩት። አቧራውን አራግፈን ወደ ነበረ ማንነታችን፣ ወደ አንባቢነታችን፣ ወደ አገናዛቢነታችን፣ ወደ ልድናችን እንድንመለስ የተደረገ ሙከራ ነው። ለኢቲቪ ህነው ዋጋቸው ከባህር ዳር።